እንትን ሰራተኛ ሊያረጉኝ ብታይ ትላለች። እናትና አባቷን እኮ ነው ለባሏ መጣም ሰራተኛ ሊያረጉኝ ካንተ አረጋው እንዴ? ምን ያሉኝ ደግሞ ጭራሽ አትጂ ይገልሻል አሉ። አንተ አትገለኝም አይደለ ትለዋለች። እኔ አልገልሽም ማለት አሰይ። እና እንደዚህ አይነት አሜትም ብቻ የሆነ የለም ፈረስረስ የምንልበት ቦታ እርቃናችንን የምንሆንበት በእግዚአብሔርም ላይ ካለን ኩርፊያ የምናወራበት ብቻ ያለንን ይሄ አንዲሲፕሊን የሆነው ሰልፍ የሚወጣበት ቦታ መሆን አለ። አስቀያሚ ዘመን ላይ እንዳለን ይሰማኛል ሳይሆን በጣም ብዙ ሰው ነኝ ቀኑን ሙሉ እንዴት ልበል ምክንያት ባያገኝ እንኳን ጆሮ የስር እኔን መስሎ እኔን ለኔ የሚያማ ኤጀንት አለ። እንዴት ነው ሳይኪያችን? የለም ሳይኪያችን ጤነኛ መሆን አልቻለም። ተቋማቱ ዲስኢንትግሬትድ ስላደረጉ ኒቼ ይሄንን የአበርመንች ዘመን ይለዋል። ሱፐርማን የሚገለጥበት ተቋማቱ ሲፈርሱ ራሱን ሰው ተቋም የሚያደርግበት ከተቋማት ባርነት ነፃ የሚወጣበት ዘመን ነው ይላል ይሄንን ዘመን። እና ሁለት አይነት ሰዎች ይኖራሉ ዘ ዊል ቱ ፓወር የሚለው መጽሐፍ ላይ ሁለት አይነት ሰዎች ይኖራሉ። አንደኛዎቹ ቀውሶች ናቸው፣ ሌሎቹ ደግሞ አክራሪዎች ናቸው ይላል። ሁለቱም ጽንፍ እየረገጡ ነው የሚሄዱት። በጣም አክራሪ ተኮነ ልክ የሃይማኖት ሽታ ጠረን የለም እኮ የባህል ሽታው ጠረኑ የለም እኮ እነዛ ሰው ጋር። ግን ልክ ተቋማቱ እየፈረሱባቸው አይደለ በግድ ይዘው ለማቆም የሚደረግ ጥረት አለ። እኛን ሊያቆሙ የተገነቡ ተቋማት ሲፈርሱ እኛ እነሱን ለማቆም ስንሞክር ነው ማለት። አክራሪነት ማለት ለተቋሙ ስንል ሰውን ስንሰዋ፣ ለተቋሙ ስንል ቫልዩአችንን ስንሰዋ፣ አሪያና ምሳሌ ልናረጋቸው የሚገባቸውን ግለሰቦች አይዶል አድርገን ልንሰግድላቸው ስንፈልግ፣ ያ አይነት የአክራሪነት ሞቅታ ምናምን አያለው። አሁን በቫልዩ አንገናኝም። እነዛ አይዶል አድርገን ያስቀመጥናቸውን ቅዱሳን ወይም የሃይማኖት በሃይማኖት ቅጥር ውስጥ ያሉ ቅዱሳን ወይም ተቋማቱ ራሳቸው የሃይማኖት ተቋማት ወይም ታዋቂ ግለሰቦች ወይም አዋቂ ግለሰቦች የሚባሉትን በእኛና በእነሱ መካከል ያለውን የሞራል ቫልዩ ሚዛን ላይ ስናስቀምጠው ፈጽሞ የምንገናኝ አይደለንም። ግን እነዛን የማስጠበቅ እንዴት ይነካሉ ብሎ ወገንተኛ ሆኖ የመቆም ጽንፍ በአንድ በኩል በጣም እያከረረ ይሄዳል። በሌላው በኩል ደግሞ ከተቋማቱ ነፃ የወጡት አበርመንች የሚላቸው ኒቼ በራሳቸው ፈቃድ በራሳቸው ቫልዩ መቆም የሚችሉ ኢንፋክት በራሳቸው ፈቃድና ቫልዩ አይቆሙም ይላል ጆርዳን ፒተርሰን። አይቆሙም። ለምን? ያ ከሆነ እኔ እንዴት ነው እኔ ትራንስጀንደር ሆኜ ዘይ ብለህ ጥራኝ ወይም ወንድ ነኝ አይደለ አንተ በሚለው ጾታ አልጠራም እኔ አንቺ ነው መባል የምፈልገው ስል አንተ እኔን አንቺ የማለት ግዴታ ውስጥ እንዴት ትገባለህ? እኔ በፈለግኩት መንገድ ነው ወይ እኔን ራሴ የማስተናግደው? ተቋሙ ማለት ንግድ ቢኖር ትምህርት ቢኖር ቤተሰብ ብመሰርት እንደዚህ በሶሻል ስትራክቸር ውስጥ ያሉ ገዢም ሆነ ተገዢ ተገልጋይም ይሆን አገልጋይ ሆኜ የምገኝባቸው ቦታዎች እንዴት እኔ ነኝ እኔ እሆናለሁ ውሃል እኮ። ስለዚህ በራሳችን ቫልዩ እንቆማለን። ይሄንን ቅልል ላድርገው እንዴት እንደማቀለው እኮ አልገባ ይለኛል አሁን አንዳንዴ። ጥቂት እኔን የሚያውቁ በደንብ በስነ ስርዓት እኔን የሚያውቁ ብቻ አሉ የምጠቅሳቸውን መጽሐፍ ቅዱስን ኒቼን ጆርዳን ፒተርሰንን ይህንን ካርል ዩንግን ተወሰነ ደረጃ ሲግመን ፍሩይድን እጓለ ገብረ ዮሐንስን አዳም ረታን እነዚህ አካባቢ የሚሄዱ ሰዎች የምለው ይገባቸዋል እና አብዛኛው ደግሞ የምለው አይገባው እና በየትኛው ሰርክል ውስጥ እንደምጫወት ግራ ይገባኛል። ለማንም ማወራው ዝም ብለህ የተሰማህን አውራ፣ ለማን እንደምታወራ እንደዛ አይደለማ። ሪል ላይፍ ላይ ከሴት ከወንድ ከባለትዳር ከጥቁር ከነጭ ከሙስሊም ከኦርቶዶክስ ምናምን ነው የምናወራው
ሪል ላይፍ ላይ እንደዛ ስለሆነ የፕላትፎርም ቬግ ይሆንብኛል። ያራቀኩት ያበዛውት ነው ወይስ አታወሳስብ ምናምን አልገባኝ የሚለኝ ብዙ ሰው ስለሆነ እና ምንል ነው ግን በዛኛው ጽንፍ አክራሪ ሆነው የሚሄዱት ሰዎች በጣም በቃ ያድኑናል ብለው ተቋማቱን ግለሰቡን ሙጭጭ የሚሉና ሊያድኗቸው የሚሞክሩ ሰዎች ይፈጠራሉ። በዚህ በኩል ደግሞ አመጸኞች የራሳቸው ቫልዩ ያላቸው ራሳቸውን ለመግለጽ የማይፈሩ በኔና በሌላ ሰው መካከል መጋረጃ ሳይኖር ክርስቶስ ሲሰቀል እንደተቀደደው መጋረጃ የተመቅደስ መጋረጃ ቅድስተ ቅዱሳኑ ውስጥ ለውስጥ የሚተያዩ ደግሞ ይፈጠራሉ። ከነዚህ መሃል አንዷ ብርመንጭ ይሆናል ይባላል። ሱፐርማን ማለት በዚህ ዘመን ላይ ከሚገባው ይሄኛው በተለይ ከአክራሪነቱ ወገን ሳይሆን ይሄ አመጹን ከሚቀላቀሉት ወገን የሚጠበቅ አንድ ባህሪ አለ። ዛሬ በርዕስነት ያነሳሁት they will smile on the face of the chaos ማለት በቀውስ ይደሰታሉ፣ በቀውስ ላይ ይስቃሉ። በቀውስ ላይ መሳቅ በብዙ ምሳሌዎች አመጣላችኋለሁ። ይቺ ዓለም ሞት የሚባል ጠላት ያለባት እስከዛ ደግሞ እርጅና፣ በሽታ፣ ጦርነት በእኛ ቁጥጥር ውስጥ ያልሆኑ ግን እኛ በእነሱ ቁጥጥር ስር የሆንንባቸው ክስተቶች ያሉባት ዓለም ናት። ይቻላል ወደንም ጠላንም እነዚህ ነገሮች ይዘውሩናል። ስለዚህ እነዚህ ነገሮች ባሉበት እንዴት ነው ሴን ሆኖ መቀጠል የሚቻለው? ጤነኛ አይምሮአችን ጤነኛ ሆኖ እንዴት ነው መቀጠል የምንችለው? አንችልም። ምንድነው እንጂ እብደቱን መከላከል ከፍቅረኛ ጋር አርጅታችሁ ስለምትሄዱት ጎባጣ ወክ ያወሩ መሳቅ በአልጋችሁ ላይ በቤታችሁ ውስጥ የምትቆጣጠሩት አይነት ኬዎስ መፍጠር ፐብሊክሊ ባይወራም እንኳን አንዳንድ ዊርድ የሆኑ ነገሮች ማድረግ ሴክሹአሊም ሊሆን ይችላል፣ በጨዋታም ላይክ ፍርሃቶቻችንን ሚስጥሮቻችንን ምናምን ሐሜትም የተወሰነ አረ ሐሜትም ለጥልጥ ያለ ሐሜት። አንድ ምሳሌ እንገራችሁ። አንድ መጽሐፍ ላይ አነበብኩትኝ ነው ልጅቷ ከቤት ትባረራለች፣ ከባሏ ጋር ተጋጭታ ከቤት ትወጣለች እና ቤተሰቦቿ ቤት ሄዳ እዛ ስትቆይ ባልየው ዝም ብሎ የራሱን ህይወት መኖር ጀመረ። ከዛ አየቻየችና መጥቶ አለመናትም እንደዚህ። ስለዚህ እንትም ብላ መጣች፣ ጠፍታ መጣች። ከዛ ልጅየው ነው የሚተርከው፣ በልጅየው በኩል እንትኑ ድርሰቱ የተጻፈው በአንደኛ መደብ። ከዛ ልጅየው ምን ይሰማል ሲያወሩ እናቱና አባትየው አልጋ ላይ ሆኖ ምን ይላሉ? እንትን ሰራተኛ ሊያረጉኝ ብታይ ትላለች። እናትና አባቷን እኮ ነው ለባሏ የምታመው። ሰራተኛ ሊያረጉኝ ካንተ አርቀው እንዴ ምን ያሉኝ ደግሞ ጭራሽ አትጂ ይገልሻል አሉኝ። አንተ አትገለኝም አይደለ ትለዋለችና እኔ አልገልሽም ማለት አሰይ። እና እንደዚህ አይነት ሐሜትም ብቻ የሆነ የለም ፈረስረስ የምንልበት ቦታ እርቃናችንን የምንሆንበት በእግዚአብሔርም ላይ ካለን ኩርፊያ የምናወራበት ብቻ ያለንን ይሄ አንድ ዲሲፕሊን የሆነው ሰልፍ የሚወጣበት ቦታ መሆን አለበት። ወይ ዛሬ ሁለተኛ ዙር ነው። ዴሞሊሽን የሚል ፊልም አለ። ይሄ ፊልም እንትን ያደርጋል ባልየው ሚስትየው ፍጹም ይወዳታል፣ በጣም ተደገፋት፣ ፍቅር ትሰጠዋለች፣ ጥሩ ጊዜ ነው የሚያሳልፉት። ወዲያው ግን ድንገት የመኪና አደጋ ይገጥምና እሷ ነበረች ምክንያቱ ትሞታለች። ከዛ በኋላ ደነገጠ፣ ግን አላለቀሰም፣ ተቀበረች። ከዛ ቀስ እያለ የሆኑ ነገሮች ትክክል አልመስል ይሉታል። ለምሳሌ ይሄ ነገር እንደዚህ መቀመጡ ሲያስቀምጠው ጓጓ ይላል። ምንድን ነው የሚሻለው ብሎ የዚህ ነገር አንዱ እግሩ አጥሮ ይሆናል ለምሳሌ ጓጓ የሚለው። ከዛ ምን ያደርገዋል እግሩን ለምን አልቆርጠውም ብሎ ሶስቱን ይቆርጥና እኩል ያደርጋቸዋል።
ሶስቱን ሲቆርጥ ወይ በትክክል አልቆረጠም ይሄን እንደገና አሁንም ጓጓ ይላል ከዛ እግሩን በሙሉ ይቆርጣዋል እና ይቆርጣውና ደስ ይለዋል ከዛ በመኪና ሲያልፍ የሆኑ ሰዎች ቤት ሲያፈርሱ ያያል ከዛ የሚመቱበት መንገድ የተወሰነ ዶላር ልክፈላችሁና ማፍረስ ልጀምር በማፍረስ ላግዛችሁ ይላል ጊፍ ሰፋክ ይሰጡታል ያፈርሳል ደስ ይለዋል ዛ በነጋታውም እየመጣ በቃ በነፃ ላገልግላችሁ ብሎ ያፈርሳል ሲመታ ደስ ይለዋል ከዛ ሽንት ቤት ሊገባ ሲል ሽንት ቤት በሩ ቀቀቅ ይላል ሌላ ጊዜ ቀቀቅ ይለበር ግን አሁን ማስተዋል ይጀምራል ቀቀቅ ይላል ሊገጥሞ ይሞክርና ያቀተዋል ከዛ በቃ ውልቅልቅ አድርጎት ይሄዳል ኮምፒውተሩ ላይ ሲጠቀም የሆነ ነገር እና ምን ማየት ጀመረ ኬኦስ ማየት ጀመረ ትንንሽ በትክክል ያልተቀመጡ ምቾት የማይሰጡ ለምሳሌ አሁን ይውት እኔ ብዙ ጊዜ ሳውራ ይውጄ ምን እንደሚያረግ ይሆን ነገር እዚህ ያስተካክላለሁ እንደዚህ ጠርጋለሁ እንደዚህ ምናም እንደዚህ ኮሌታ እንደዚህ ያስተካክላለሁ ምን ያደረኩ ነው አንኮንሺየስሊ እጄ ምን ያደረገ ነው እኔ ወሬን ያወራው ግን ይሆኑ ኦርደር ውስጥ ያልገቡ ነገሮች ኬኦስ የሆኑ ነገሮችን ያስተካክላል እንደዚህ ያረጋል ምናም አይ ዶንት ኖ ኮ ለምን እጄ እንደሚያረግ አላውቅም እና ትክክል ነገሮች ቅድም ምን አድርግ ያለው ቪዲዮን ተመለሳችሁት እቺን ነገር እቺኛው ወረቀት ከዚህኛው የተለየሽ ናት ስለዚህ እኩል ማድርጎ ማስቀመጥ ይፈልጋል እስቲ እንደዚህ የሆነ ሰም ፓርት ኦፍ ሚ የኬኦስን ማኔጅ ማድረግ ይፈልጋል አስጠልቶ ማየት አይፈልግም ኦርደር እንዲሆን ይፈልጋል አሁን ይሄ እንደዚህ ቢቀመጥ ምን ችግር አለ አሁን ይሄንን ዝም ብሎ በኖርማል ማስተካከል ማየት ከነዚህ ጋር መጫወት ጥሩ ነው ግን somebody else በሆነ ሰው ተደግፈን ከነበረና ያ ሰው ሲሄድ ኬኦስን ማስተዋል ከጀመርን እነዛን ኬኦሶች ማጥፋት እንፈልጋለን ኬኦስን ኤክስትሪምሊ ልናጠፋው ስንሞክር በጣም سنከታተለው አጉል ቦታ ይወስደናል አጉል ቦታ ኒቼ የመጨረሻ ዘመኑን የአይምሮ ማገገሚያ ገብቶ እንደነበረ ሲነገር ሰምቻለሁ በጣም ደጋግሜ ማነሳው ግሪክ ምንድነው ጀርመናዊ ፊሎሶፈር ነው በጣም በቃ ብዙ የሚጠቀስለት ነገር አለ ዛራቱስትራን ካርል ዩንግ ምን ይለዋል ከባይብል ቀጥሎ የተጻፈ ሌላ የባይብል ክፍል ይለዋል ኢት ዚስ ኤክስትሪም ክርስቶስ ያስተማረው ትምህርት በአካል ሲገለጥ ይለዋል ዩንግ ዛራቱስትራን ማለት እኔ ዘ ዊል ቱ ፓወርን ነው የምወደለት እና ይሄን የሚያክል ስም ያለው ሰውዬ ለምን እንደው ወደዛ ሄደው ካላችሁ ኬኦስን በጣም سنከታተለው ወደ ፊልሙ ውስጥ ነው ያለው ታይዟችሁ አልወጣው ዲሞሊሽን ይላል ራሱ በጣም ኬኦስን መከታተል ከጀመረን እየሳበን ይመጣል እንደዚህ ትንሿን ነገር እንደዚህ በቃ እንደዚህ ኦርደር አሁን ከዚች ጋር እኩል ላይን አፕ አደረገ አሁን እንደዚህ ሆኖ ቢቀመጥ አንኮንሺየስሊ ነው የሚያረገው ውስጥ እንደዚህ ያረጋዋል ግን ይሄንን ያስተዋልኩትኝ ኖርማል በኃይሉ ነውኝ ኖርማል በኃይሉ ነውኝ ግን አይደለም ለለመዋሸት ኖርማል በኃይል ነው እንጂ አሁን እዛ አልጋ ላይ ስተኛ ቁምጣ አለ እዛ ጋ ሃይላንድ አለ የተከፈተ ክዳኑም አልተከደነም ዝም ይተኛል አሁን ኖርማል በኃይሉን አረለው ማን ፕሬዘንቲንግ ማይ አይዲያስ አረ የሆነ ነገር ፕሬዘንት ያረኩኑና ፕሬዘንት ለማረግላቸው ሰዎች ኬኦስ ማሳየት አልፈልግም በትቻለ መጠን ኬኦሱ ካልም ሆኖ ንግግሬውስ ኬኦስ ብታዩ ይሻለኛል እንደሰሞኑ እንድትሰድቡኝ ንግግሬውስ እንትን ላለው ድሪም ማረግ ይችላልው ፋንታሳይዝ ማረግ ይችላልውና ማኔጅ ግን አረጋለሁ በተቻለ መጠን ኦኬ እዚች ጋውን የተረኳት ይዋት ውሃናት ከዚህ ስጠጣ ጠብ ያለችዋል እና እንደዚህ ማኔጅ የሚያረከፍላልኝ እኔ አረለሁ አንኮንሺየስሊ ብትዋት ላታዩት ይችላልላችሁ ካሜራ ላይ ግን እኔ ቤቴን ማጽዳት ለምሳሌ አልችልም እንግዳ ከመጣ ግን ቤቴን የሚያጸዳክፍላልኝ ያ ሰው ግን ሚስቴክ ሆነ ፍቅረኛ ይኮነቻው ነው አያጸዳ ለምን ከነኪዮሴ እንድታየኝ ይፈቅዳታል ይተዋታል ችግር የለብኝም ጀጅ አታረገኝም ብሎ ያስባል ሶ እና ምን ልላችሁ ነው እዛ ፊልም ላይ ያቺን ሴት ልክ ከህይወቱ ሲያጣት ትንንሽ ኪዮሶች ማየት ጀመረ ኒቼን እንዳልኩ ትንንሽ ኪዮሶችን ያገናኘ ትልቁን የክርስቶስን ርቃን ለማየት ሞከረ ተዩላችሁ የክርስቶስን አንቲክራይስትን የሚለው መጽሐፍ ጻፈ መጽሐፍ ሳይሆን ሐሳብ አስተሳሰብ ማቀንቀን ጀመረ የብዙ ነገሮችን ርቃን የሴቶችን ርቃን ያው ሴክሹዋል ማለት ነው
የወንዶችን እርቃን የፌሚኒን ክፍላቸው ወንድ መሆን አለመቻላቸው የኢትዮጵያን እርቃን ላይክ ከካም መሆኗን ምናምን እያየህና ምናምን ከዛ የሚኒሊክን እርቃን ሴቶች ጋር ተኝቷል ይሌለ ያ ለፍዳዳ ይሁን ይሁን የጓዳ ሚስጥሮቹን ሊያወራ ይሞክራል እኮና እርቃን የኢትዮጵያንም እርቃን አሰጣምና ብቻ ሞቱን ከዚህ ጋር አላገናኝም ቀሽም አይደለም ግን ይሁን ይሁን ነገሮችን እርቃን እያየን ስንመጣ ዘ አልቲሜት የሰው ልጆችን እርቃን እያየን መምጣት እንጂ የዛ ከዛ የሰው ልጅን እርቃን ዘ አይዲያል የሆነውን የሰዎችን አይዲያል ትልቁን መስዋዕት ያቀረበውን የሚጠሉትን መውደድ የቻለውን የዛን ሰው እርቃን ፀሐይ አፍራ የሸፈነችውን እሱን እርቃኑን አየህ ማለት ዩል በርን ማለት ነው። እንትኑ አይደለም ክርስቶስ አይደለም በርን የሚያደርገው ጨለማው መሸከም አይችልም ከዛ በኋላ። ኦኬ ኦኬ ኒቼ እንደዛ ሆነ። እሺ ባጭሩ የዴሞሊሽን ፊልም ላይ ለማለሳችሁ በዴሞሊሽን ፊልም ልክ ልጅቷ ስትሄድ ከህይወቱ በሙሉ እርቃኑን ማየት ጀመረ። ከዛ ቤት ውስጥ ሲመጣ አንዳንድ ነገሮች ደስ አይሉትም። የሆነች ነገር ያይና እሷን አረቃለው ሲል እንደዚህ ገፋ ሲያረጋት ትሄድና ማየውን ቦታ ተቀመጣለች። አሁን አያያትም። ነገ ሲገባ ደግሞ ሌላ ኬዎስ ፈጥራለች ያቺ ነገር። ከዛ ያንን በሙሉ ጠርጎ ያወጣዋል። ከዛ ማፍረስ ከዛ ይሆነች የሆነ እንትን ማሽን መጠጥ የሚጠጣበት ቀርገው የሚያወጡ ሳንቲም ከተው ኮካ ያወጣሉ። ሳንቲም ከተተዋል አልወጣል። ከዛ ደብዳቤ መጻፍ ጀመረ። ደብዳቤው ላይ ምን ጀመረ? የኮካ ሳጥናችሁ እዚህ ተቋም ያስቀመጣችሁት አይሰራም፣ እኔ ገንዘቤን ወስዶ ኮካውን አልሰጠኝም ምናምን። ለምን ደግሞ ተናደድኩኝ፣ በጣም አናዶኛል ይሄ። ለምን ተናደድኩ? ሚስቴ ሞታብኝ ነው። ሚስቴም ሞታ ማዘን አልቻልኩም፣ ምናልባትም አልወዳትም ማለት ነው ምናምን እያለ የሚጽፈው ደብዳቤ እንግዲህ ለአንድ የኮካ ፋብሪካ ድርጅት የሚገባ ደብዳቤ እና ያንን ደብዳቤ ያነበበች አንዲት ሴት እሷ እቃ ትበላለች ኩሽ እና አደረሳት ደብዳቤውን እያየችው ዊርድሊ እንትኑ ፐርሰናል ነገሩን እያወራ ነው ይሄ ሰውዬ እና እንትኑ ተመቻት ደብዳቤው። እሷም ላይፏ ላይ ቦሪንግ የሆነች ከባሏ ተፋታለች፣ ብቻዋን ነው የምትኖረው። አንድ ጌ መሆን ወስዋስ ውስጥ የገባ ልጅ አላት፣ ኬዎስ ውስጥ ናት። ስለዚህ ምን አደረገች? እሷ ደብዳቤውን እያነበበች ደብዳቤውን ትመልስለት ጀመር፣ ትከታተለው ጀመር ቤቱ የት እንደሚኖር ምናምን። ከዛ ከእሷም ጋር መወዳጀት ጀመረ። አልተነካኩም፣ ፊልሙ ልተርከው አይደል። በሆነ ፓርት ላይ እስካሁን አላለቀሰም ምናምን እና ባቡር ውስጥ ለዚች ልጅ ነገራት፣ ሚስቴ እኮ ሞተች ግን ምንም አላዘንኩም፣ አይገርምም ብሎ ይስቃል ምናምን። ከዛ ግን አዝኗል እኮ። ማዘኑ ግን አንኮንሸስሊ ነው ያለው። ቅድም እንዳልኩት ኬዎሶች ማየት ጀመረ፣ ጎዶሎነቱን ማየት ጀመረ። ጎዶሎነትህን ማየት ከጀመርክ ላታቋረጥ ትችላለህ። ቅድም ኒቼ እንዳልኩት ማየት ጀመረ። ወዴት እየሄደ መጣ? አጋጣሚ እሺ፣ እቺን ባቡር ውስጥ እቺን ሴት አገኘ። ከዛ ነገራት። እቺ ሴት የኮካ ማሽኑ ፒያር ናት፣ ፐብሊክ ሪሌሽን የኮካ ማሽን ድርጅት ባለቤቱ እንትን የህዝብ ግንኙነቱ ናት። ስለዚህ ሌተሩ እሱ ጋር ደረሰ። እሷ ደግሞ እሱ መከታተል ጀመረች። አሺሽ ትበላለች። ስለዚህ ህይወቱ አድቬንቸር አጥሮት ነበር። እሱን አገኘች። ከዛ ሲያወራላት ተያይዘው አንድ ቀን የሚስቱ ፊኖራል ላይ ይገኛሉ፣ የቀብር ስነ ስርዓቱ ላይ። ከዛ አይደለም ቤቱን እኔም ኬዎስ ገብቻለሁና ቤቱን እያፈራረሰ የእንትን አልትራሳውንዷን ያገኛል። ለካ ነፍሰ ጡር ነበረች። እና ነፍሰ ጡር ነበረች እኮ ሚስቴ፣ ግን እንዴት አትነግረኝም ግን አላቸው ፊኖራሉ ላይ ሲላቸው፣ ሴት ይዞ ነው የመጣው ይችን ኩሽ የምትበላዋል። እነሱ ደግሞ የመሰላቸው የሚጀልጣት ሴት መስላቸዋለች። እና የሚስት ቀብርለት ፊኑራል ላይ እንዴት ሌላ ሴት ይዘህ ትመጣለህ ምናምን ብለው ተናደውበታል። ከዛ እናትየው በዛ መካከል ምን አለችው? እንዳውም እኮ ልጁን ለምን እንዳልነገረች ልንገርህ አለችው። አዎ ሲል ልጁ እኮ ያንተ ስላልሆነ ነው። ዩ ዶንት ዲዘርቭ አትወድህም፣ ሌላ ወንድ ታይ ነበር ምናምን አለችው። ከዛ ትንሽ ቆየና አለቀሰ። ከሄደ በኋላ አልቅሶ አያውቅም። ካለቀሰ በኋላ እሷ ከሌላ ወንድ ጋር መውጣቷን ሲያውቅ አሁን ቀልቡ መመለስ ጀመረ። ለምንድን ነው ይሄ ሁሉ ማነሳው? ይሄ ሰውዬ እየሄደ የነበረው ራሱን ሊያጠፋ ነው። ትንንሽ ነገሮች እያጠፋ ሲሄድ ቀጥሎ ራሱ ላይ ሊፍቀው የማይችለው እድፍ ቆሻሻ ያያል።
ነፍሱን ሊያድን የሚወድ ቢኖር ማንንም ያጠፋታል ስለሚል ነፍሱን ነው የሚያጠፋው መጨረሻለ። ለምን እሱ ማጽዳት የማይችልው እድፍ አለ ሰው ልጅ ላይ። ኦኬ እዛ ጋር ሊደርስ ሆነ። ስለዚህ ማቆም ነበረበት ማቆሙን ትቶ ግን እሱ ዲግ ሲያረግ መጨረሻ ላይ የፍቅረኛውን እርቃን አየ ድካም ከዮሷን። ከዛ ያንን ካየ በኋላ ባላንስ አረገለት። አሁን ንጹህ ሴት ናት እሷ ሞት አይገባትም ለምን እኔን አልገደለኝም እያለ ነው በደመ ነፍሱ በሰብኮንሺየስ ሌቭል። ኮንሺየስነሱ እሱን አይልም። የሆኑ ቃዎችን እያየ ነው እነሱን ማስወገድን ይፈልገው። እነሱን ሲያስወግድ እነሱን መጠገን አይደለም የያዘው ማስወገድ ነው። ማስወገዱስ ቤቱን ሁሉ ማፍረስ ጀመረ። መጨረሻ አካባቢ ቤቱን በግሬደር መጀመሪያ ይሰብራል። ቴሌቪዥን መስበሩ እናም ደስ ይያለው መጣና መጨረሻ ላይ ቤቱን በግሬደር መጫ። ከዛ ይሄ ሁሉ አንኮንሺየስሊ የሚያስደስተው ነገር ምንጩ አይገባትም እሷ መሞት እኔ መሞት ሲገባኝ ነው። እሷ ግን ያመነዘረችበት ነበር በሱ ላይ ቱማች ኦርደር ነው ልጁ። ምንም ኪዮስ አያይ ፊክስ ያረጋል። በጣም ሴቶች የሚጠሉት አንድ ነገር ልንገራችሁ ወንዶች ሆይ፣ ሴቶች ኦርደር ሆነ ወንድ አይወዱ። ቅዳሴ፣ ጸበል፣ ገዳም፣ ጸሎት፣ እንትን ምንድነው ፖለቲካ፣ ትምህርት ምናምን እንደዚህ ሪጅድ እንድትሆኑባቸው አይፈልጉም። ቅልል እንድትሏቸው ብዙ ጊዜ በወንዶቹ ላይ የሚሄዱ ሴቶች እዛኛው ወንድ ላይ ምን አያችሁ ብትሉት ወይ ህጉ አይሉ ትንሽ ኬዎሱ ነው የሚሉት። ጨዋታው፣ ፍጥነቱ፣ የሆነ ነገር የሚያይበት ነገር ክሬቲቪቲው ምናምን የሆነ የሚያሳየኝ ቀውስ ኢቭን ብዱ ላይ ያለው ፖዚሽን ልጥላጥ የሆነ አሪፍ ነገሮች ያውቃል ምናምን ይሄ ነገሩ ይስባቸዋል። ሶ ይሄንን ነገር ማኔጅ ማድረግ አልቻለም። ያ ሪጅል ነው ልክ በጣም ኦርደርሊ መሆኑ ሲያደክማት ነው ሄዳ የተመታቸው። ከዛ የሷን ማመንዘር ሲያውቅ እሱ ተባረደለት ማለት ነው። ብዙ ጊዜ እንደዚህ ቅዱስ ነገር ይመስሉንና አብረውን ያሉት ልጆቻችንም ምንም ይሄ ዳርክ ሳይዳቸውን ስለማናይ በእነሱ ላይ የምትመጣ በሽታ በእነሱ ላይ የሚኖር እንትን መጎሳቆል፣ አቅም ማጣት ምናምን ቱማች ራሳችንን እንድንቀጣ እንድንጠላ ምክንያት ይሆናል። እና ኬዎስን መፍቀድ አለበት የሆነ ሰው በህይወቱ። በእሷና እሱ መካከል በጣም ቱማች ኦርደር አስገባ። በጣም ህግ ስርዓት ምናምን ይል ነበር። ከዛ እሷን ካጣት በኋላ ግን 100% ኬዎስ ራሱን ወደ ማጥፋት ሄደ። ከስራ ተባረረ፣ አባረሩት። ምንም ለምን ሄዶ ፍሪጅ ይሰብራል? የፍሪጁ በር እምቢ ሲለው ገንጥሎት ነው ቁጭ ቢለው እና ሲገነጥለው ደስ ይለዋል። እና እኔ አሁን እንደዛ አይነት ባህሪ አለ። ቅድምም ያሳየዋችሁን ነገሮች ይዛችሁ ኬዎስ አለ። ግን ኬዎሱን ወደ ኦርደር የምወስደው የሆነ ሰው ሲመጣ ነው እንጂ እኔ ኬዎስ አለ ህይወቴ ውስጥ። ለምን ላይፍ ራሷ ኬዎስ አላት። ኬዎስ አላት ሳይሆን ኬዎስ ናት እንጂ በጣም ብዙ ነገሮች ከኛ ቁጥጥር ውጪ ናቸው፣ አናውቃቸው። በጣም ጥሩ ያልናት የቸርች ልጅ ልጇን ባስገባችው እንጀራ አባት አስከክታ ከዛ በተፈጠረው ሰጣ ገባ ስትሞትባት ምንድነው ደፈራት ነው ሲደፍራት ገደሏት። 15 ቀን ተኝታ አይደለም በቃ ገደሏት። ከዛ ፖሊስ ያዛቸው እስር ቤት ገቡ። ማቃት የቸርች ልጅ ናት እንግዲህ ፖሊስ ጋር የታመነ በዩቲዩብ ምናምን ዩቲዩብ የታየ ነው። እና አሁን ይሄንን እንዴት ነው እሱ ማኔጅ ማድረግ የምንችለው? እንዴት ይሄንን መገመት እንችላለን? አደለ ከኛ ቁጥጥር ውጪ እኛ ህግ ብለን ያሰብ እንዲማያደርግም እዴ አባት ልጁን ምናምን ወንድምና እህት ምናምን ያለው ድንገት የሆነ ነገር ዞር ብሎ እናየው፣ አይ የሰይጣን ስራ ነው ምናምን። እንዴ መልካም ሰዎች እኮ ናቸው። ሰይጣን የሚሰራው በመልካም ሰው ነው እንዴ? ሶ ምንድን ነው እሱ? አይደለም ማኔጀብል ኬዎስ መኖር አለበት። በኦርደር ቅጥር ውስጥ በስርዓት ቅጥር ውስጥ ያለ ኬዎስ መኖር አለበት። እቤትህ ገነትን ገነት ውስጥ በለስን ሲተክል እግዚአብሔር ኬዎስ ዊዝን ኦርደር ነው። ከዛ ኦርደሩ ምንድነው? አትንካ የሚለው ከነካ ኬዎሱን ሙሉ ፈቀድከው ሙሉ ለሙሉ ኬዎስ ይኖራል። እንዲኖር ፍቀድለት፣ አትንካው፣ ይቀመጥ፣ አታጥፋው። እንትናን ምን አለው ማን ነው በመገለጥ እንትን እንዳልታበይ ጸጋ እንዳልታበይ የሰይጣን መልእክተኛ ተሰጠኝ
የስጋዬ መውጊያ ይላል ተሰጠኝ አዚፍ እንደ ስጦታ በቃ በመገለጥ እንት እንዳልታበይ የሆኑ ሰዎች ከኔ እንትን ድርጊት ንግግር ጸጋ ተካፋዮቹ ነው ረጅም አመት የሚፈጀው ነገር ኮንደንስ ሆኖላቸው ቶሎ እየተሻላቸው ነው ምናምን ፍሬ በረከተ ተደማጭነት ይበዛ ሰዎች ያከብሩኛል የሆነ ነዋይ ምናምን አለኝ ሚስት አለኝ ልጅ አለኝ በቃ ጸጋ ነው በቃ በረከት ነው ምናምን እንዳትል የሰይጣን መውጊያና የሰይጣን መልክተኛና የስጋ መውጊያ ይሰጣል እንዳውም እንዳትጠይቀኝ በዚህ ርዕስ ጳውሎስ 3 ጊዜ ጠየቅኩት አለ እግዚአብሔርን እባክህን ነገር ከላይ ላይ ወሰደው እንዳትጠይቀኝ ከዚህ በኋላ በቃ ኃይሌ በድካምህ ይገለጣል በዚህ ድካምህ ነው የኔ ኃይል የሚገለጠው ይቀመጣለኛ ላይልም ግን በቃ ኃይሌ በድካም ይገለጣልና እንዳትጠይቀኝ ተባለ እንዴት የሰይጣን መልክተኛ ይሰጠኛል እንደ ስጦታ አለኝ የስጋይ ሞጊያ እምንድነው እኔ ፊክስ ማረጋቸው ነገሮች ሰዎች እኔ ራሴን ፊክስ ማረግ አልችልም ሌሎች ሰዎች ይያረጋሉ አልችልም ስለዚህ ድካም እንዲኖር ይፈቀዳል ዲቫይን ዳርክነስ ብዬ ብዙ ጊዜ አስቀምጣለሁ ሰብስቲቲዩሽን ነው የሚሰራው እግዚአብሔር ቀጣሏን ወስዶ ቆዳ ሰጣር ለያለው ያዳም ራቁቱን ነበር በለሱን ከበላ በኋላ እግዚአብሔር ክርስቶስ በመስቀል ላይ ራቁቱን ሆነ ራቁቱን በራቁቱን የተካው በማየት ደነገጠ አዳም በመታየት ዳነ ሰውነታችን የመታየት ጥያቄ ነበረብኝ ኤቭሪባዲ የመታየት ጥያቄ ያለበት ሃይስት ካረንሲው ጎልድ አይደለም ብያለሁ ትልቁ ካረንሲ መታየት ነው መታየት እንፈልጋለን ማመን አለብን ይሄ በሰው መታየት በምን ያህል ሰው መታየት በምን አይነት ሰው መታየት ምናምን የሚሉት ስፔሲፊኬሽኖች ላይ ነው እንጂ ምን ለያየው ሁላችንም መታየት እንፈልጋለን የመታየት ጥያቄያችንና ጥማታችን ግን የሚመለሰው በምን ያህል ሚሊየን በምን ያህል ሺህ ሰው ህዝብ ነው ምን ሲሉን ምን አይነት ቋንቋ ሲናገሩ ነፍሳችን ታርፋለች እንዴት ታይተን እንረፍ ደሃ ነበር ሀብታም ሆኖ ታየ አስቀያሚ ነበር ቆንጆ ሆኖ ታየ ጎዶሎ ይባል ነበር ሙሉ ተባለ ታየ ምንድነው መቼ ነው የሚያባራው ኤልሮኢ አለች ያቺ አጋር እንትን እኮ ነው በረሃ ውስጥ የሚያየኝን አየሁት እንደማለት ለካኛ መታየት የምንፈልግባቸው ሰዎች ቁጥር ሊኖር ይችላል የሆነ ቦታ መታየት የምንፈልግበት ቁሳቁስ ይዘ ነው መታየት the need for acceptance makes you invisible ይላል ጂም ኬሪ የመታየት ጥያቄያችን አለ መታየት ተርዛ ደረሰን ሰዎች እስከማያዩን ድረስ የመታየት ጥማታችን በጣም አንገበገበን መታየት እንፈልጋለን ቆንጆ ሆኖ መታየት አብታም ሆኖ መታየት ልጅ ሆኖ መታየት አባት ሆኖ መታየት ኤልሮኢ እምንለው ግን እግዚአብሔር ሲያየን አዳም ራቁቱን ሆነ ደንግጦ ተሸሸገ የተባለው እግዚአብሔር ያየው ቀን ሰውነታችን እርፍ ይላል እግዚአብሔር ይየን አሜን በሉ ከባድ ናት ሲያየን እንደነግጣለን በርግጥ ግን ርፍ የሚለው ሰውነት በመታየት ነው ራቁቱን ሆኖ የታየው ሰውዬ በመታየት አረፈ በቃ እናንተ ንጉስ ያጠፋቸዋል ሳሙኤልን ተው በነብይ ተመሩ አይ ንጉስ እንፈልጋለን ብለው በሳኦል ጀመሩት ዳዊት ሆኖ ተከተለ ግን ከዛ በኋላ ተበትነው ሲያይ እረኛ እንደሌላቸው አሰበልና ንጉስ ጥሩ ንጉስ ቢኖራቸው እኮ ይላል ንጉስ ይቀርባቸው ያለው ንጉስ ቢኖራቸው ይላል መጨረሻም ላይ ንጉስ ነው ከተማ የገነባ ነው እኛ ነን እሱ ልንወጋ በቃይል ጀመረ ነው ባቢሎን ድረስ ደረሰ ስልጣኔያችን ያቺኑ የምትመስል ሳይሆን ከዛ የተሻለች ከተማ ገንብቶ ቁጫ ዲቫይን ዳርክነስ ይባላል ዲቫይን ዳርክነስ ብላችሁ ወዶታች ተመለሱና አይውት ሰርችበታለው ቪዲዮ መለኮታዊ ጨለማ እንደማለት እና ሰብስቲቲዩሽን ነው የሚደረገው ወቅ የተሻለ ሱስ ይሰጣል እንደማለት ነው መጥፎ ሱስ ተነቅሎ ከሱስ ወደ ኢየሱስ ምናምን የምትገርም ቃጤ የተነካባታል ስለዚህ ከተበላሸ ወይም ከጎደለ ነገር ጋር አብሮ መኖር መልመድ ሁሉ ነገር አታስተካክሉ የሆኑ ነገሮች እንዲበላሹ ፍቀዱላችሁ ብርጭቆ ከተሰበረ አንዱን ደግማችሁ ስበሩ እንኳን ሰበርክ በሉ ራሳችሁን አውጣችሁ ሻይ ቡና ጋብዙት ውሻ ለውሻ ሲባዱ ካያችሁ ፈገግ ብላችሁ ይዩ ምንም እንትን የለውም እናንተ አላረጋችሁ ፈገግ ያላችሁ ተሽኮርማችሁ ለው እኔ አሁን እንትን ቡቲክ ሲሄድ ያቺ የቆመችው አሻንጉሊት የለችም ዳበስ አርጊያት ነው ማልፈው ቂጧል እና የአሻንጉሊቷን ቂጥ እየነካው የሴቶቹን ፊት አያል እንዴት እንደሚሽኮረመሙ እና የነሱን ቂጥ እየነካው ነው መስላችሁ አይ ጌት ፈን
ይስቃሉ ስቃለው ማንንም ነውረኛ ምናን ብሎኝ አያቀም ተሳድቦ ማያቀም ብዙ ኪዮስ ነው ያለብኝ ያለ ፈንም እሱ ነው የሚያስቀው የሚያጫውተው እሱ ይሄ ዘመን ያክራሪነት ዘመን ስለሆነ እንጂ ዲቫይን ዳርክነስ አለ ምን ማለት ነው ለምሳሌ በክርስቶስ ላሳያችሁ አይዲያሉ እሱ ስለሆነ ለጊዜው ነው ጋ ኦኬ እንትን በሉ ወሸት እየቀጠፉ በሉ በሁድለት ደቀመዛሙርት ለምን ይበላሉ አንተ ደቀመዛሙርት በሁድ ሸት ቀጥፈው ሲል ዳዊት ስለሱ የተከለከለው ምግብ ገብቶ በልቶ ይለ እንዴ አለ ቅድስተ ቅዱሳኑ ገብቶ ማለት ነሱ የተከለከለው ካህናት ብቻ የሚበሉት እና አሁን ይሄ መልስ ምን አይነት መልስ ጥፋትን ነው እኮ የተጠቀሰው ለጥፋት አይ ይሄ እንደዚህ ነው ምናም ብሎ አይደለም ያስረዳችሁ ያም እንዲህ ተደርጓል ምን ታደክሙኛላችሁ እና ዲቫይን ዳርክነስ አለ ይሄ ኪዮስን ሙሉ ለሙሉ ማጥፋት አያስፈልግም ፈገግ ማለት አለብን ኪዮስ ላይ የምትወዳቸው እኮ ገና ይሞታል የዛን ቀን ጥርሱን ነክሶ የሰው የሚወዱ ቀሪዎቹንም ባያበሰ ሌሎቹንም ያጽናና ጠንካራ ሰው ሆነ መታየት አፈልግም ወይስ አብሪ አፈር ካልገባው ሚል ንፍጣም ነው መሆኑ ይፈልጋል ጠንካራ መሆኑ ነው ይሻላል ሌሎቹን የሚያበረታ ጠንካራ እንዳው በዛ ለጥላት አለው ረዴት ፍቅረኛ እኔ ስሞት ለቅሶ የሚቀመጡሽን ሰዎች በውስጥሽ ምን ብለሽን የምታያቸው ይመስለኛል አላታል እየሞተ መስሏችሁ አይ የዋናችሁ መሽኖራስ ይጀምር ቦታን የቀየረው እንጂ እኔ ባልማ አልሄደም እንድትይ ነው ፈልገው እንጂ ምናምን የምትል ሴት አልፈልግም ወደዛ ዞር በይ ምናምን ላለውና ቀድመን እናሾፋለን ባካሄዳችን ሳይቀር አርጅተን ስለምንሄደው ጎብጦ ምናምን ማለት እንድዚህ አንዳንድ አያልሁኝ አሮጊቶች ሽማግሌዎች እና እንደዚህ ጣመማለው አይሆን ሰዓት ላይ እንደዚህ ብለው ሲሄዱ ይያይ ያስቀኛል አንዳንድ ቱት ከመሆን ግን ቅዱስ መሆን ይሻላል የትኛው ነው የሚሻለው ቱት መሆን የተሻለ ይመስለኛል ለኔ ማለት ቱት መሆን የሚቻለው ላይክ በሞራሊቲ ዘ ዊል ቱ ሞራሊቲን አልቀበልም ላለው አብዙ ጊዜ ዘ ዊል ቱ ፓወር ነው ግን እዚህ ጋር ትህትና እንዴት ተከስኩት ትሁት መሆን ይሻላል ከቅድስና ሰን ትሁት ለመሆን የሆነ ዳርክነስ ሊኖርብን ይገባ የሆነ ጎዶሎ እኛ መውላት ማንችለው ሊሄድ ያልቻለ ከላያችን ላይ ግን ጸጋና እንትኑ ሊኖረን ይችላልና በእንዲህ አይነት ቀውስ ዘመን ኢንተርቴን እናረጋው ምንስቅበት የግል ድካማችን የለም ሊኖረን ይገባል ለምሳሌ እኔ ዝናብ ሲዘንብ ወጥቼ መጣለሁ ዝናብ ዘነበ እና እኔ ቤቴ ሆኜ ምንም ቁጫል መንገድ ላይ ከጀመረ ፌስታል ገዝቼ ሞባይሌንም ብርም ካለ እሱን ከትቼ ኤርፎን ቋጥሬ ከዛ ዝምብዬ ነው በኋላ አስፋልቱን ነው የሚሄደው መኪኖች እየመጡ ውሃውን ሲያነሱት ያንጎርፍ ልብስ ያረጋ እንዴት ደስ እንደሚለኝ ለአፈር ቀረብ ማለት ይሄ ትሁት መሆን በኪዮሱ መዝናናት ያስፈልጋል ብዬ ስለማምን እና ዝናብ ግቢ ውስጥ ሆኜ የመታኝ ከሆነ በፋንት ኮንኩ ሸናለው ላይ ትኩስ ሽንት በሰውነቴ ላይ ሲያልፍ ያለውን ሳቲስፋክሽን ልግራችሁ አልችልም በአዋቂነት ዘመኔ ማለት እና ግቢ ውስጥ በፓንት ነው የምመጣው 10 ቆ ተከራያል አብዛኞቹ ሴተላጤዎች ናቸው አይመለከተኝም እና ያወራዋቸው የሸናው ነው እና ይሄን አይነት ኬዮስ ላይፋችን ውስጥ ሲኖር ኬዮስኛን ሃንት ማረግ ያቆማል ማለት ያቆማል ሳይሆን ኤክስተርናል ኬዮስ ብዙም አይነካ ነው ማኔጀቢሊቲውን ፈጥረናላ እንስቃለና ለምሳሌ መብራት ሲጠፋ ምን ላለውኝ ቤተሰቦቼ ጋር መብራት ሲጠፋ እንደዚህ ጨረቃ ሆነን ተቀምጠን የነበርነው ወደ ቴሌቪዥኑ እንገጥመውና ክብ ሆነን ሻማ ተለኩሶ ወሬ ይጀምራል ዝም ብሎ መጫወት ሳናስበው ነው አንኮንሸስሊ ነው የሚሆነው እርስ በርስ መተያየት መጠያየቅ እንደ አንተ ደግሞ መቼ ነው እንደዚህ አይነት ቁርጥ የጀመርከው ምናም ይላል ፋዘር ቆየው እኮ አታየኝም እንጂ ምናም አንድ ጆሮዬ ባይኖር ምናልባት ተጫውተን ምናምን አውርቼ ፊልም እያየ ለወጣ ይችላል ያን ያህል አንተያይ እዚህ ውስጥ አይምሯችሁን ውስጥ ባለው ምስል ተገራርደን ማለት ነው ስለዚህ መብራት ሲጠፋ ይሄ ማለት ያምረኛል መብራት ሲመጣ ነው ይሄ የሚባል መብራት ሲጠፋ ለምን እንተያያል እድል ነው ከስልካችን አይናችን ያርፋል ከስክሪን አይናችን ያርፋል
ይሁን ይሁን ነገር ለምሳሌ በባስ ስንሄድ ሸኔ ቢዘንስ ምናምን የሚል ገተት አለ። ሁሉም ጋር ፍርሃት አለ። ምስራቅ አርጌን ስለምናልፍ ማለት እኔ ይዞኝ ባየሁት ሁሉ አላለሁ። አንዳንድ እግዚአብሔር ወደዛ አያምጣው ወደዛ አይግፋኝ እንጂ ይዞኝ ባየሁት በቀዘን ይሞት የለ እንደ ሰው ልጅ አንገቱን በጥርሴን በልቼ ምናምን ቢሆን በቃ ይሆነ ያለ። አንዳንዴ እኮ ይደብራል ዝም ብሎ የሆነ በቃ ተሰማል። አንድ ልጅ ደወለብኝ ፌስቡክ ላይ አንብባችሁታል። መሐመድ ይባላል እና እዚህ ድሬዳዋ ዩኒቨርሲቲ ተማሪ ነበር። አስፈርሞኝ ነው መጽሐፌን የወሰደው ምናምን። ትንሽ አይቼው በቃ አይኖቹ ስር እንዲህ ማዲያት ምናምን አለ። የሚያሳዝን ልጅ እና በቃ ካልሄድኩ ምናምን ብሎ ነበር ያለ ወደ ቤተሰብ ጋር እናቴን ባጃጅ ሰርቼ ላኑራት ምናምን ብሎ ሄዶ በቀደም ወንድ እህቴን እና አባቴን እኮ ገደለብኝ ሸኔ ብሎ ፎቶአቸውን ላከልኝ እና ምን ላርግለት ስለነቦና ነው መሰራው። በጣም ትራማታይዝድ ነው። ከሁለት ቀን በኋላ በፊት ነው በፈንጂ ነው የገደሉበት። ተታክሶ ለሶስት ሰዓት ይዟቸው ነበር አባትየው ማለት ነው። ሸኔ ወጥሮ ይዞ ቦምብ ተጠቀሙ። ቦምብ ወረወሩበት፣ መጡት፣ ፈነዳበት ምናምን። እሱና ልጅ እህቱ ሞቱበት። እንደዚህ አይነት ዜና ትሰማላችሁ። እንደ ወንድ ደግሞ ስታስቡት እና ደግሞ ድረስልኝ እንደተባለ አይነት ወንድ ይደብራል። አንዳንዴ በቃ ኪዮስ እንዲህ በልቼው ስጋው ምናምን ሲሆን ለሚያስገባኝ እግዚአብሔር ራት ታስቀኝ እና አንዳንዴ በቃ እንደዚህ አይነት ኪዮስ ያምረኛል። ለምን አዳፕታቢሊቲ ያው ኪዮሱ ጋር አብሮ መኖርና አንድ ልጅ እንደዛ አለኝ። ቴራፒ የምሰራው ከአንተ ቪዲዮዎቹ ሰምቼ ዛሬ ቤቴን አዘበራርቄው ተኛዋል። ሁሌም ኦርደር ነው ማረግ ነው አስተካክዬ ምናምን ውስጡ እና ደስ አለኛል። ኦኬ በትንንሽ ነገሮች ራሳቸውን ይቀጡ ነበር ብዙ ሰዎች እንደዚህ ቴራፒ ምናምን ብለው በትንንሽ ነገሮች ይቀጣሉ። ለምን እንዴት በቃ ስልኬ ስክሪኑ ይደቃል ምናምን፣ እንዴት ተሸወድኩኝ የሆነ ሪል የመሰለኝን ነገር ፌክ ነገር አሁን እቺ እዚህ ጋር ተጋግጣ አይደል እንዴት እንደዚህ አይነት በቃ በዚች ትንሽዬ ነገር በቃ ተመጣጣኝ ያልሆነ ቅጣት ራሳቸው ይቀጣሉ። የሆነ ቦታ ሲሄዱ የሆነ የተለየ ነገር ያያሉ። ጓደኛቸው መኪና ገዝቷል ወይ የሆነ ቦታ ጥሩ ፖዚሽን፣ ጥሩ ስራ፣ ፍቅረኛ፣ ትዳር፣ ልጅ ምናምን ጋር በቃ ራሳቸው ምንም ችግር የለም ማለት እንደዚህ ኪዮስን ፈቀድ ስናደርግለት ጥሩ ነው። የሆነ ጊዜ ላይ ስልኬ ጠፋ። አፍተር ዳርክ ናይት በተከሰተ በአንደኛው ቀን በሶስተኛው ቀን ላይ ስልኬን ሰረቁኝ እና ሙሉ ስልክ ቁጥሮች የሆነ 1000 ጽሁፍ ሊሆን ይችላል ወርድ ፓርድ ላይ ስልኬ ላይ ነው የምጽፈው እና ጽሁፎች ምናምን ፎቶ ጋለሪ ብዙ ነገር ሄደ እና ምን ብዬ ነው የተረጎምኩት እሱን በቃ እንደ አዲስ ሪኒዋል አዲስ ፐርሰናሊቲ አዲስ ማንነት ሊመጣ ታስቦ ነው ብሎ ብዬ ትርጉም ሰጠሁት። ኪዮሱ በዛው ቅጽበት ተረጋግቻል። ቀጣይ ስልክ የምገዛው እና የተሻለ ስልክ አልኩ። አሁን የምቀርጽበት ስልክ የተገዛው ከዛ በኋላ ቆንጆ ስልክ ገዛው። አጋጣሚ ብር ነበረኝ፣ አሁን ቢሆን ላልገዛው ይችላል። እስካሁን ብትቆይልኝ ስልክ አሁን ልግዛ ብል ይህንን ስልክ መግዛት አልችልም፣ ዋጋው ውድ ነው። እና በቃ የሆነ ሳትነግሩን የለም ስትሞቱ ምናምን ሳትነግሩን ስለ ልጅነታችሁ ሳንሰማ ደስታችሁ ፍርሃታችሁ ምናምን ሳናይ እንዴት ትሞታላችሁ? እና አውሩን ሁላችሁ እንደዚህ ኤክስፕረስ አድርጉት ራሳችሁ። በተለይ ዳርክ ነገሩን ምናምን የሆኑ የልጅነት እኮ ዊርድ ነገሮቻችን አሉ ከየት እንዳተማርናቸው ማናቃቸው ስድ ነገሮች ሳይቀር እዚህ ውስጥ ተደብቀው ሀንት ከሚያደርጉን የበቃ ለሆነ ጓደኛችሁ ነገሩ፣ ተዝናኑበት። እሱም የመጨረሻ ዊርድ ነገር ይነግራችኋልና በኪዮስ ፈታ ማለት ያ ነገር የበለጠ ነፃነትን ስፔስን ይሰጣል። ትልቁ መዳኛ ኤክስፖዠር ቴራፒ የሚባለው ወደሆነ ነገር እየቀረብን ወደምንፈራውን ነገር እያየን እየተገላለጡ መምጣት ነው። የበለጠ ኪዮስ ወደ ህይወታችን እንዳይመጣ የሚያደርገው እና እኔ ከልጅነታችን አንድ ይባል
እሺ ስሙን ጥታረጋለሁ ስሙን ጥራውና ነፍሷን ይማር ሞታለችና እዚ የሆነ ገደል አለ አሸዋ የሚባል ድሬዳዋ ውስጥ እዚ ባሸዋ ውስጥ ስንሄድ ልጅ ሆነ ምናምንን ለቅማለን ባሸዋ ውስጥ ይሄድን እና ቆይ አንዴ ተጠብቀኝ ብላኝ ቁጭ ብላ አራች እና ከዛ ተነስተ አስተሄድ በቃ ጨረስኩኝ ምናምን ብላ ተነሳች ምናምን ስንሄድ ዞር ብዬ አሯና ይቻል ለምን ዳየው አላቀ ማልካ ቅርጿን አስተውሳታለሁ አሁን ሳልፍ ቦታዋን አስተውሳለሁ እቺ ልጅ በዚህ በኩል ማሰብ ነበርብኝ በዚህ በኩል ማስተዋስ ነበርብኝ ነፍሷን ይማርና እና ዊርድ ዊርድ የሆኑ ነገሮች አይምሯችን ውስጥ አሉ። በኬዮስ ነው ብዙዎቻችን የምንዋደደው። እንትናችንን ድካማችንን سنነጋገር የበለጠ እንዋደዳለን ከጥረታችን ከስኬታችን በላይና ፈገግ ማለት እሱ ላይ የሚርእስ ይጄ ነው ዛሬ ላወራችሁ የምቀርኩት ፈገግ በሉ